እልል ታያለው ሰው ጭብጨባ ያለው ሰው ለእግዚአብሔር እልል ታለ ኢየሱስ ክብር ያለው ሰው ለኢየሱስ እስኪ በጭብጨባ በጭብጨባ እልል ታለ ኢየሱስ ምስጋና ለኢየሱስ እጆቻችሁን ከፍ አድርጉ ምነው መውጣት ባይኖር ከዚህ መንፈስ ምነው መውጣት ባይኖር ከዚህ መንፈስ እጆቻችሁን ከፍ ምነው መውጣት ባይኖር ከዚህ መንፈስ ምነው መውጣት ባይኖር ከዚህ እስኪ በጭብጨባ በእልልታ ሰበነው የኔ ጌታ ሳመል ሳመሰግን መኖር እጆቻችሁን እያወዛወዛችሁ እስኪ ምነው መውጣት ከዚህ መንፈስ ምነው መውጣት ባይኖር ከዚህ ቦ ኧረ ምነው ምነው መውጣት ባይኖር ከዚህ ቦ አምላኬ ነው የደገፈኝ እንዳልወድቅ
زاري يمتعوت لزيمة لكتنو يسوس جيتانو اندي بلوت لدر رقواتن تبلوت تسفالي لاتشو لكفر هونو زاري لملمو اندي يالاتشو يالك اكوداي هي هي يتنك ساكساتشنو يالك اكوداي يموتن اگر هيوتيا جنيال جيتاسي ناگر نقارو ترقامونا رقامونا رقامونا لدر رقواتن تبلوت تسفالي لاتشو لكبر هونو زاري لملمو يالك قداي يموت بش نقر هيوت ياغنيال يتال جوت جيتا جيتا سي ناقر جيتا جيتا سي ناقر جيتا جيتا سي ناقر እጆቻችሁን ከፍ አድርጉና ለደረቋት ተስፋ አለላችሁ ለክብር ሆኖ ዛሬ ለምለመው ያለቀ ጉዳይ ያለቀ ጉዳይ ያለቀ ጉዳይ የሞተ ነገር ህይወት ያገኛል የታር ጌታ ጌታ ሲናገር ጌታ ጌታ ሲናገር እጆቻችሁን ያወዛወዛችሁ ለደረቋት ለክብር ሆኖ ዛሬ ለምለመው ያለቀብሽ ነገር ያለቀብ ነገር የሞተብ ነገር የሞተብሽ ነገር ህይወት ያገኛል ያ ጌታ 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 ሲናገር ጌታ ጌታ ሲናገር እጆቻችሁ ድገሙት ድገሙት ለደረቋት ለክብር ሆኖ ያለቀ ጉዳይ ህይወት ያገኛል ለክብር ሆኖ ዛሬ ለምለመው ያለቀብሽ ነገር ያለቀብ ነገር ያለቀብሽ ነገር ያለቀብ ነገር የሞተብ ነገር ህይወት ያገኛል ጌታ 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 ሲና ጌታ አጠገባችሁ ያለውን ሰው ለምን መሰለ በሉት ብቻ ኢየሱስ ቤቴ ካለ ሙሉ ነው ወይ ሙሉ ነው መንፈስ አለ በእናት እጅን አንቀሳቅሰው መንፈስ ቅዱስ ቤቴ ካለ ሙሉ ነው በደንብ በቂ ነው እግዚአብሔር
እጆቻችሁን ከፍ አድርጉና መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው መንፈስ ቅዱስ ቤትሽ ካለ ሙሉ ነው ጥያቄ ምንድነው ማጣት ምንድነው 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 አክለለው አክለለው ብቻ ኢየሱስ ቤቴ ካለ ሙሉ ነው መንፈስ ቅዱስ ቤትሽ ካለ